ሰዎች ይፈልጋሉ ልክ እንደዚህ የስድስት ማዕዘን አለው ማይድን ነው እዚህ ቀን ጀምሮ እግዚአብሔር መለኮታዊ ክንድ ከባድ በረከት ሲመጣ እጃችሁን ከፍ አድርጉ በጌታ በኢየሱስ ስም ስኬት ሆነ በኢየሱስ ስም በረከት ሆነ በኢየሱስ ስም ታምራት ሆነ አንተን ሳይ ከዚህ ቤት ወጣ ኮልፌ የሚባል ሰፈር ገባ ኮልፌ ቀራኒው ምናም የሚባል ሰፈር 18 የሚባል ቀበሌ አየሁ እዛ ሰፈር ላይ ያንተን ፎቶ አየዋለሁ ያንተ ፎቶን ወስደው ፋይናንስ እንዳይሳካለት ብለው ልክ ነው እነት ነው ረጅም አመት እነት በሆኑ አንድ ሰውዬ አማካኝነት ኤቭሪ ነገር ተይዞ አያልክ ልክ ነው እዛ ሙሉ ወንጌል ላይ ሆኜ አንድ ነጆዋዎች ቤት ገብቼ ነበርና ከዛ ሙሉ ወንጌሎች ወስዶ ሙስሊሞች ቤት ውስጥ አስገቡኝ ከዛ ሰዎችን እየረዳው ነበር አንድ አገልጋይ እንደውም እዛ ነበር ሶስት ጨሌ አስጠየዋለሁ ከዛ በኋላ ነገሮች ምስቅልቅል ወጣ እነት ነው ኮልፌ ፋይናንስ እንዳይቀየር ያደረገው ሩቱን መንፈስ እግዚአብሔር የሚገለብጥ ልክ ነገሮች አልቆች በሚሊ ሊገባ ሲል ሙጭልፍ የሚያደርግ መንፈስ አለ እነት ነው በስተግራም በኩል ቤት አለ በስተቀኝም በኩል ቤት አለ እና ከዳገቱ ላይ እየሄዳችሁ ወደ ቁልቁለት ትሄዱና ቁልቁለት ጫፍ ላይ ያለ ቤት ውስጥ ነው የሚገርመ የጥላቱ አሰራር የተሰራ የሚገርም ነው እነት ነው እዛች ጋር በብዛት ተሰበሰቡ ነበር እናንተ ወቅት አደርኩና ይሄ ከብዙ አመት በፊት የነበረው ታሪክ ነው ትክክል ነው ትክክል ነው እነት ነው እዛ ያለውን መንፈስ ዛሬ እግዚአብሔር ይገርም አንተን በብዙ ተአምራትና ድንቅ አደረግ ይባርካል አሜን ነገርህን ሁሉ መንፈስ ቅዱስ ይቀይራል አሜን የጨለማን ኃይል እዛ አካባቢ ላይ የተሰራብህ አንድ መንገድ አለ ቁልቁለት የሚወስድ መንገድ አለ እዛ ቦታ ላይ የተሰራውን የጨለማ አሰራር ገልብጨዋለሁ አሜን ፎቶ ላይ የተደረገው ድግምት አፍርሻለሁ አሜን ስለ አንድ ልጅ በጣም እየተጨነቅ በጣም እያዘንክ በጣም ምጸልይለት ልጅ አለው እነት ነው እግዚአብሔር አምላክ ወደ መንገዱ እንዲያመጣው እነት በጣም ያዘንከን ያለው በማይሆን መንገድ ውስጥ ያለፈ ነው ማየው እግዚአብሔር አምላክ የሱንም ጸሎት ሰምቻለሁ አሜን ታሪኩን ሁሉ ቀይራል አሜን እንዴና አንተን ሳይ ከዚህ ቤት ወጣው ኮልፌ የሚባል ሰፈር ገባው ኮልፌ ቀራኒው ምናም የሚባል ሰፈር 18 የሚባል ቀበሌ አየው Alverania Sotakaya Bradile Venia Zatakachi Rabadiasa. Thank you. Alvera Dinaza. Yes. Alile. Miss Alile Salutlai. Finance and Dike Yer Yadarego. Rutun Manifest Noxiaber Migalabeto. Amen. Shalom. Hallelujah. Rute Honon Mallet. Sir Saduitek Ametone. Lick Nagaruch Alco Jibamili Liga Basil. Much lift Mereg Manfasan. Unetno. Ain't Manifest Degmo. Aunit Arobis Aferno Mile. ኮልፌ ተብሮ የሚጠራ ሰፈር ነው ማየው ኮልፌ 18 ምናምን ተብሎ የሚባል ሰፈር ነው ማየው እዛ ሰፈር ላይ ያንተን ፎቶ አየዋለሁ ያንተ ፎቶን ወስደው ፋይናንስ እንዳይሳካለት ብለው ልክ ነው እነት ነው ረጅም አመት እነት ነው እነት ነው ያንተን ፎቶ እዛ አየዋለሁ ትክክል ነው እዛ ገብቶ በሆኑ አንድ ሰውዬ አማካኝነት ኤቭሪ ነገር ተይዞ አያለሁ እሺ ከዚህ ቀን ጀምሮ የጌታ መንፈስ እንደዚህ ያለኝ የጨለማን አሰራር ከህይወቱ ላይ ሰብር ያለዋል አሜን ከዚህ ቀን ጀምሮ መሳካት ሲሆን ያለው ነገር ሁሉ ሲለቀቀ ያለው አሜን አንተ መጣው ከዚህ ከሀያት ነው አይደለ አዎ ከሀያት ከዚህ ሰባት ፈሳለ ደሞ ማየው ኮልፌ ትክክል ነው እዛ ሙሉ ወንጌል ላይ ሆኜ አንድ ነጆዋዎች ቤት ገብቼ ነበርና ከዛ ሙሉ ወንጌሎች ወስዶ ሙስሊሞች ቤት ውስጥ አስገቡኝ ከዛ ሰዎችን እየረዳው ነበር አንድ አገልጋይ እንደውም እዛ ነበር ሶስት ጨሌ አስጠየዋለሁ ግን ከዛ በኋላ ነገሮች ምስቅልቅል ወጣ እነት ነው ኮልፌ አዎ the prophetic e እናንተ ከመጣውት በላይ ነው የሚያዩ አሜን በደንብ ጮህና አሜን በል አሜን ነገራችሁ ሁሉ ሲለቀቀ ያለው አሜን ፋይናንሳችሁ ሲለቀቀ ያለው አሜን በረከታችሁ ሲለቀቀ ያለው አሜን በጌታ በኢየሱስ ስም መፈታት ሆነ በኢየሱስ ስም መፈታት ሆነ አሜን ኢየስ ሩቱን አየ ሩቱን መንፈስ ዓለም አንተ የምትጠቅስልኝን አይደለም ማለት አንተ የምታወራኝ አይደለም መንፈስ የሚለኝ ምን ያገናኘዋል አሁን ሀያትና ኮልፌ ስፕሪቱ ዛሬ ግን በኢየሱስ ስም ያው እግዚአብሔር መስክሬ ነግ ያለው አሜን ፋይናንስ ሲቀየር ያለው አሜን በረከት ሲቀየር ያለው አሜን ሰኦል ያንተ ቤተሰቦች ሁሉ ታሪክ ሲቀየር ያለው እግዚአብሔር ቀንበሩን ሰብር ያለው አሜን ፎቶ ላይ የተሰራፈን የጨለማ መሳሪያ ነቀለው አሜን ኢየስ ለምን እንደሆነ ታውቃለህ ልክ ሳስነሳ ነው ሆሊ ስፒሪት የተናገረው ሳስነሳ በነገራችን ላይ ከሰይጣን አቅም በላይ እግዚአብሔር ይባርካቸዋል እውነት ነው ኢየስ አየ እዛ መንፈስ ቅዱስ ይወሰደኝ እዛ ያለውን መንፈስ ዛሬ እግዚአብሔር ይገልጣል
አንተን በብዙ ተአምራትና ድንቅ አደረርግ ይባርካል። አሜን። ነገርህን ሁሉ መንፈስ ቅዱስ ይቀይራል። አሜን። የጨለማን ኃይል እዛ አካባቢ ላይ የተሰራብህ ማዲያዛታ ካቡራባዛታካይ Thank you Lord. በጌታ በኢየሱስም ነገራችሁ ይለቀቅ። አሜን። እኔ ምን እንደማይታቃል እዛ ሰፈር እንደዚህ ዳገት የነበረ ቤት አያለውና ቁልቁለት አለ አንድ መንገድ አለው ቁልቁለት የሚወስድ መንገድ አለና በስተግራም በኩል ቤት አለ በስተቀኝም በኩል ቤት አለ እና ከዳገቱ ላይ እየሄዳችሁ ወደ ቁልቁለት ትሄዱና ቁልቁለት ጫፍ ላይ ያለ ቤት ውስጥ ነው የሚገርመው የጥላቱ አሰራር የተሰራ የሚገርም ነው እነት ነው እዛች ጋር በብዛት ተሰበሰቡ ነበር እናንተ ወክት አድርጉና ايه كبوزو عمت بفيتين ابرون تاريخ نو منو تككن اونتنو اونتنو بطام تككن تاكايا اغزيابر فاينانسا چون سي لك ايو آمين ينيم سي لك ايو ينانتم سي لك ايو آمين ازابو تالا يتسرون يچلما اسرار قلب چوالو آمين فوتو لا يتدرگو دقم تافرشوالو آمين يالتتبقو بركتو چود هوا تسيمت ويالو آمين منفس قدوس باركالو آمين غلور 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 اغزيابر اندازي علي አድማስን ሁሉ አሰፈዋለሁ አሜን ስለ አንድ ልጅ በጣም እየተጨነክ በጣም እያዘንክ በጣም ምጸልይለት ልጅ ያለውና እግዚአብሔር አምላክ ወደ መንገዱ እንዲያመጣው በጣም በእግዚአብሔር ሆይ ባክህ ልጅ አስበው ይያልክ በጣም እያዘንክ ነው ያለው በማይሆን መንገድ ውስጥ ያለፈ ነው ማየው እግዚአብሔር አምላክ የሱንም ጸሎት ሰምቻለሁ አሜን ታሪኩን ሁሉ ቀይራል አሜን ላንተም ይሆነለ ላንቺም በኢየሱስም ነገራችሁ ሁሉ ይፈታ powerful amen amen jesus yadana amen ዛሬ አንተ የታምራት ቀን ነው እነት ነው ለምን እንደምጸልይልህ ታቃለህ በመንፈስ ሆነ ነው የመጣው እነት ነው በመንፈስ ሆነ ነው የተካፈልከው እነት ነው በመንፈስ ሆነ ነው እግዚአብሔር ነገር የተጠማው እነት ነው በመንፈስ ለሚጠሙ እግዚአብሔር መንፈስ ያለ መከልከል ይሰራል amen yes thank you jesus amen amen እንደናችሁ ሰላም ናችሁ አመሰግናለሁ thank you ብዙዎችን ባለጠገ የሚያደርግ ቅባታል አሜን በጣም ብዙዎችን ቢሊየነር የሚያደርግ ቅባታል አሜን እግዚአብሔር ነገራችሁን ሁሉ ይሰራዋል አሜን አሜን አንድ ሰው ያለሁኝ እና ይሄንን ሰው ሳይ አንደኛ ለጥንቃቄ ነው የምነግረው እሺ ተስፋይ ተብሎ የሚጠራ ሰው ያለው አዎ ተስፋይ ተብሎ የሚጠራ ሰው ያለው እሺ ምንድነው ካንተ ጋር ኮሙኒኬሽን ያለው አንዱ ተስፋይ ወንድሜ ነው ቆይ አኮ ወንድነው ወንድሜ ወንድሜ ነው ያው በእናትን ለያለኝ ወንድሜ አ ሮ መጥፎ ነገሩ እንዳት ነግረኝ እሺ የት ነው ያለውስ ወንድሜ ያው አዋሳ ነው አለ ማለት ምን እየሰራ ነው ክርስቲያን ነው እሱ አለ ሀብታም ነው ወንድሜ ነው ያም ተስፋ ማለት እሱ ነው ሌላውን ተስፋ ለወቅ ግን የብርግጥ አሉ ተስፋ የሚሰውሉ ሰዎች አለ ተስፋዬ ቃል ገብቶልህ ነበር ካንተ ጋር ከዚህ በፊት ስራ ለመስራት ከነጋር ለመስራት ያ ወንድሜ አልገባም አልገባም አዎ በምንም ሁኔታ አልተቀያየማችሁም ከሱ ጋር ግን አዎ ቃል የገባ ለምሳሌ አንድ አንድ እንትኖቹ ላይ ፋይናንስን አሁን እንድንቀሳቀስ እንድደረግ ቃል ገብቻለሁ ከሱ ጋር ለምሮም አትገናኙት አሁን አይ ዝም ብዬ ነው እኔ ያው የራሴ አመለካከት ነው እንጂ እንገናኛለን ዞሮ በዞሮ ያው አስክክል ራስን ጠብቅ እሺ እሺ ራስን ጠብቅ እሺ ያሁን መንገድህ ጥሩ ነው አዎ እሺ እሺ ጌታ ይሻለ በጣም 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 ራስን ጠብቅ እሺ ከተስፋይ ራስን ጠብቅ እሺ ኢየሱስ ማን ነው ጌታ ነው በነገራችሁ ሁሉ ላይ ታምራት ይሁን አሜን በረከታችሁ ይለቀቅ አሜን በኢየሱስ ክርስቶስ ይሄ ምንድነው ኖርማል ድንጋይ ነው አይ ኖርማል አይደለም እኔ እንትን አርጌ ነው እነዚህ ድንጋዮች ይፈልጋሉ ልክ እንደዚህ ነው ይሄ 6 ማዕዘን አለው ማይድን ነው ማይድን ነውና እነዚህ ይፈልጋሉ ከዚህ ቀን ጀምሮ እግዚአብሔር መለኮታዊ ክንድ ተንበረከክ ለጸልይ እጃችሁን ከፍ አድርጉ ያባቶቼ የነቢያት አምላክ ያባቶቼ የሐዋርያት አምላክ ከዚህ ቀን ጀምሮ ባርከው አሜን የጨለማ ኃይል ስለፈረሰ አመሰግናለሁ አሜን ከዚህ ቀን ጀምሮ መፈታት ይሆን አሜን ቀንበር ሁሉ ይሰበር አሜን ይሳካለት አሜን yes thank you jesus አሜን yes yes ለጌታ ቤት ዘሪዘ ተመጣለ እኔ በጣም ጌታን ቤት ከመታስቦ በላይ ሰራሉ ከመከምሰ ወነትን ማውራ እቺን እዩ እኔ አንዱ ነገር እግዚአብሔር ካደረገ ሁሉ የእግዚአብሔር ነው የኔ አይደለም አሁን እኔ እግዚአብሔር ባርኮኛ ቤት ሰጥቶኛል ሊሰራፍ የሚፈልጉ እግዚአብሔር ቤት ነው ሀፍት ካገኘው መስራት ሰርቼ ማለፍ የሚፈልጉ የእግዚአብሔር ቤት ነው ከእግዚአብሔር ጋር ምጭቅጭቅ እግዚአብሔርን ስራ በቃ እግዚአብሔር እንደዚህ ሆኖ ማየት አልፈልግም በቃ ግን እኔ አሁን ልንገርክ ዛሬ ከመጸልይ ለጸሎት በኋላ ነው እስከዛሬው ሰው ከባድ በረከት ሲመጣ ያለ እጃችሁን ከፍ አድርጉ በጌታ በኢየሱስ ስም ስኬት ሆነ
በኢየሱስም በረከት ሆነ በኢየሱስም ታምራት ሆነ ነገሮቹን ሁሉ የሚያሳኩ የእግዚአብሔር ክንዶች ተገለጡ በኢየሱስም መፈታት ሆነለት አሜን አሜን ኢየስ እግዚአብሔር ነገርን ቀይረዋል አሜን እሺ